ባለፈው ሳምንት መጨረሻ ላይ የጦር ኃይሎች ጠቅላይ ታማዥሩ ፊልድ ማርሻል ብርሃኑ ጁላ በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣውና ና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምዷል ማለታቸው እጅግ መነጋገሪያ ሆኗል ከዚህ በተጨማሪም ፊልድ ማርሻል ብርሃኑ ጁላ ባለፈው ሳምንት መጨረሻ ያደረጉት ሚስጢራዊ ጉብኝትም በአፍሪካ ቀንድ እየተካሄደ ትልቅ ወታደራዊ ጉዞ ነበር የተባለለት መረጃዎች እንደሚያመላክቱት ከሆነ የኢትዮጵያና የሶማሊያ ውዝግ ግብ እጅግ እየተባባሰ መጥቷል በቱርክ አሸማጋይነት የተካሄደው ሁለተኛ ዙር የአንካራ ድርድርም ያለ ውጤት ከተጠናቀቀ በኋላ በሁለቱ አገሮች ከፍተኛ ባለስልጣናት መካከል የቃላት መወራወሩ ቀጥሏል ከሰሞኑ ወደ ሶማሌ ክልል አቅንተው ለኢትዮጵያና ለሶማሊያ ድንበር ቅርብ በሆነው በሸበሌ ዞን ፌርፈር ወረዳ በመገኘት በሶማሊያ ግዳጁን ተወጥቶ ለተመለሰ አንድ ሻለቃ የኢትዮጵያ ጦር አቀባበል ያደረጉት የጦር ኃይሎች ጠቅላይ ታማዙር ሹም ፊልድ ማርሻል ብርሃኑ ጁላ በአቀባበል ስነ ስርዓቱ ያሰሙት ንግግርም ኢትዮጵያና ሶማሊያ በሰላም ማስከበር ጉዳይ የፈጠሩት አለመግባባት የት ደረጃ እንደደረሰ የሚጠቁም ነበር ለሶማሊያ ሰላም መረጋገጥ የኢትዮጵያ ሰላም አስከባሪ ኃይል የከፈለውን መስዋዕትነት በሰፊው ያውሱት ፊልድ ማርሻሉ የኢትዮጵያ ጦር በከፈለው የህይወት የአካልና የንብረት መስዋዕትነት የሶማሊያ መንግስት ለመጠናከር መብቃቱንም በግልጽ ነበር የተናገሩት ኢትዮጵያ ይህን ሁሉ አመት ስትታገል የት እንደነበሩ የማይታወቁ ሰዎች ዛሬ በቅ ብለው ሞታችንን ከሶማሊያ ጋር ያደርገው እያሉን ነው ከተሳካላቸው አብረን እናያለን ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን አንመለከታቸውም ጉዳዩንም? በአንክሮ እንከታተለዋለን በማለት ነበር የተናገሩት ለጥቀውም በእኛ ጥበቃ ስር ኖ ወደ ሰልጣን የመጣውና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካደር ውጫ ላይ ተጠምዷል ነገር ግን ኢትዮጵያ ያንኑን ዋጋ የከፈለችው ድሮም ለሶማሊያ ህዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለም ለዚህም የከፍልን ዋጋ አንጸጸትበትም ነበር ያሉት ይህ የፊልድ ማርሻሉ ንግግር ደግሞ ከበድ ያለ መልእክት ለሶማሊያ ያስተላለፈ መሆኑ ነው እየተጠቀሰው ለሶማሊያ ድንበር ቅርብ በሆነው ፌርፌር ተገኝቶ ይህን መሰል ኮስተር ያለ ንግግር በአንድ ከፍተኛ የኢትዮጵያ ጦር አዛዥ መሰማቱ የኢትዮጵያ ሰላም አስከባሪን በግብፅ ጦር ለመተካት ካይሮ ሲመላለሱ ለሰነበቱት ለፕሬዚዳንት ሼ ሀሰን በቀጥታ የታለመና እንቅስቃሴያቸውን እንዲያጤኑ የሚያደርግ ነው እየተባለ ነው በአፍሪካ ቀንድ ጉዳዮች ተከታታይ ትንተናዎችን በማስነበብ የሚታወቁት ዶክተር ሱሌማን ዋልሃድ ከሰሞኑ በጻፏቸው ተከታታይ ጽሁፎች ኢትዮጵያን ወራሪና ተስፋፊ እንደሆነች ለማሳየት መሞከራቸው ሌላው አነጋጋሪ ጉዳይ ነው በቀጠናው የራሳቸውን ፍላጎት ለማስፈጸም በሚንቀሳቀሱ እንደ የተባበሩት አረብ ኤምሬስ ባሉ አገሮች የምትዘወር ናት ሲሉም ከሰዋታል ሶማሊያውያን በአፍሪካ ቀንድ ወይም በሶማሊያ ባህረሰላጤ ቀጠና ከ6000 ዓመታት በላይ መኖራቸውን የሚጠቅሱት ጸሐፊው ለማንም የማይበገሩና በማንም ተጽዕኖ ስር ወድቀው የማያውቁ ህዝቦች መሆናቸውንም ይናገራሉ የሶማሊያውያንን ጀግንነት አረቦችም አሜሪካኖችም ሆነ አውሮፓዎች ያውቁታል የሚሉት እኚህ የአረብ ጸሐፊ ኢትዮጵያን በሶማሊያ ጉዳይ በምትከተለው ፖሊሲ የተነሳ የሶማሊያ ብሔርተኝነት በከፍተኛ የአንድነት ስሜት በጋራ ተቃውሞ መቆሙን አትተዋል ሰውየው ይህም ቢሉም የኢትዮጵያን በቅኝ አለመገዛትም ሆነ በአድዋና በሌሎች አውደውጌዎች ወራሪዎችን ድል መንሳትን በጭራሽ አላነሱም ጸሐፊው ሲቀጥሉ ግን ኢትዮጵያ በሶማሊያ ሉዓላዊ ግዛት ላይ የባህር ኃይል ለማስፈሪያ የሚሆን ወደብ ለማግኘት የምታደርገው ጥረት እንደማይሳካ ይገልጻሉ። የአሁኑ የሶማሊያ ትውልድ ወይም ሶማሊያን የሚመራው ልሂቅ ኢትዮጵያ ከዚያ በመለስ ለንግድና ለሸቅጦች ምልልስ የሚሆን የባህር ወደብ እንድትጠቀም እንደሚፈቅድ ጠቅሰው የቀደመው የሶማሊያ አመራር ግን ይህንንም ሳይፈቅድ መኖሩን ማውሳታቸው እጅግ አነጋጋሪ ሆኗል የሶማሊያ ጥንተ ግዛት አዲስ አበባ ደጃፍ ድረስ የቀረበ መሆኑን በማውሳትም ወደ ኬንያ ከተጠቃለለው የሶማሊያ ወሰን ውስጥ ነዋሪ ከሆነው ህዝብ 87 በመቶ ወደ ሶማሊያ መመለስ እንደሚፈልግ በጥናት መረጋገጡን ጠቅሷል እንዲሁም የሶማሊያ ግዛት የነበረችው ጅቡቲ በኢትዮጵያ ኢምፔሪያሊስት ንጉስ አጼ ሚኒሊክ መሸጧን በማጣቀስም ሶማሊያ አሁን እነዚህን ሁሉ ነባር ጥንት ግዛቶች ለመጠየቅ እንደምትችል መናገራቸውም ሌሎ አወዛጋቢ ጉዳይ ነው ኢትዮጵያ እንኳን የባህር በርና የባህር ኃይል ወደብ ከሶማሊያ ማግኘት ቀርቶ የሶማሊያ ነባር ግዛት የሆነውን ሶማሌ ክልልንም ልታጣ ትችላለች በማለት ኢትዮጵያ ጠል ሀተታዎችን በተከታታይ ጽፈዋል አቶ ገለታ ገብረወልድ የተባሉ ሀያሲ ከሰሞኑ በሪፖርተር ጋዜጣ አምድ ላይ ባስነበቡት የምስራቅ አፍሪካ ሁኔታን አይገመቴነት ባተተው ጽሁፋቸው ግን ኢትዮጵያም ሆነች ሶማሊያ በአጠቃላይ የቀጠናው አገሮች ከመተባበር ውጭ መናቆር እንደማይበጃቸው ነበር ምክር ሀሳባቸውን የሰጡት የቅርብ ጊዜውን የሶማሊያ ና የኢትዮጵያ ለመግባባት ተገን በማድረግ በርካታ የአረቡ አለም ጸሀፍት ግጭት ቀስቃሽና እና አሪ ተንተና በሚያቀርቡበት በዚህ ወቅት የምስራቅ አፍሪካ ቀጠና የሚገኝበትን ተጨባጭ ሁኔታ አቶ ገለታ በሰፊው ነው የተነተኑት። ምስራቅ አፍሪካ ቀጠና ሁለቱን ታላላቅ አይማኖቶች ማለትም ክርስትናንና እስልምናን ቀድሞ የተቀበለ ና እስከ ዛሬም ጠብቆ ያቆየ አካባቢ መሆኑን ያወሳሉ። ምስራቅ አፍሪካ ታላቁን የቀይ ባህር ብቻ ሳይሆን የአባይ ተፋሰስም የሚገራ ክፍለ አህጉር መሆኑን ያነሳሉ። የቀጣና ሀገሮች ግን በርካታ የሚያስተሳስሯቸው የተፈጥሮና ሰውሰራሽ ጸጋዎች እያሏቸው ተባብረውና ተደጋግፈው ከማደግ ችግራቸው መቅረፍ እየቻሉ ከዚያ ይልቅ በችግር አዙሪት ውስጥ መዳከርን የሚመርጡ እንደሆኑ ነው የጠቀሱት ይህ የሆነው ደግሞ የአካባቢው ሀገሮች ባሏቸው ስግብግብ ፖለቲከኞችና መሪዎች ብቻ አለመሆኑን አውስተዋል ተንታኙ እነ ቱርክና የአረብ ሀገሮች በአካባቢው በተለይም በሶማሊያና ና በሱዳን የነበራቸውን ግጭት አባባሽ ሚና በስም ጠቅሰውም እንደ ምሳሌነት ከትበውታል የአውሮፓ ወራሪዎች ጥሏቸው የሄዱ የጠላቻ ትርክቶች እንዲሁም የቆዩ የውክልና ጦርነቶች በአካባቢው ተዳፍነው መቆየታቸው ሳያንስ ቀይ የባህር ክልል ብዙ የውጭ ሀያላና አገሮች የኢኮኖሚና የፖለቲካ ጥቅም ማስፈጸሚያ የሚሆን ወደብ ለማግኘት ላይታች ማለታቸው ቀጠናውን ለከባዱ ጥረት የዳረገ ስለመሆኑም ነው እየተነሳ የሚገኘው። በሶማሊያ ከሁለት አስርታት በላይ የቆየውና ለቀጠና ዋና የጸጥታ ስጋት ደቁ የኖረው አልሸባብ አሁን እየተጠናከረ መምጣቱን በከፍተኛ ስጋትነትም እያነሱት ነው ተንታኞች ከባህር ማዶ ባበል መንደብን ተሻግሮ ደግሞ በየመን የሚገኙት የሁቲ ሸማቂዎች እየተጠናከሩ መምጣታቸውን በመግለጽም ቀጠናውን የከበቡ አደጋዎች ህጎች እጅግ የተወሳሰቡና ቀላል አለመሆናቸውን ለመሳል ሞክረዋል ከዚህ ተነስተውም ድርድርና ንግግር በአፍሪካ ቀንድ ሀገሮች መለመድ ያለበት የችግር መፍቻ ባለ እንደሚሆን የሚያሳስቡት ተንታኞች ሀገሮቹ በቀጠናው ሰላማዊ ከባቢ አየር እንዲፈጠር ማድረግ ይኖርባቸዋል ሲሉም ነው የተደመጡት የኢትዮጵያና የሶማሊያ ግንኙነት በአሁኑ ወቅት መቀራረብ ቀርቶ መቃቃር ጎልቶ የሚታይበት እየሆነ ነው ቱርክ የጀመረችው የሰላም ጥረት ብቻ ሳይሆን በሌሎችም ሰላማዊ አመራጮች ሁለቱ ሀገሮች መግባባት ካልቻሉ በቀጣይ ምን ይሆናል የሚለው ለመገመት ከባድ ሆኗል ከወደብ ወይም ከባህር በር ጥያቄ የጀመረው የሁለቱ አገሮች ውዝግብ ለሰላም ማስከበር ጉዳይም ተካሮ መቀጠሉ ነው በአሁኑ ወቅት እየታየ የሚገኘው ኢትዮጵያ የባህር በር ለማግኘት ከሶማሌላንድ ጋር ስምምነት በመፈራረሙ የተነሳ የተጀመረው የሶማሊያና ና ኢትዮጵያው ዝግብ አሁን ላይ አድማሱን አስብቶ በሶማሊያ በሚሰማራው የአፍሪካ ህብረት ሰላም አስከባሪ ጦር ጉዳይንም ተገን በማድረግ ተባብሶ ቀጥሏል ሶማሊያ ለዓላዊ ግዛቴናት ከምትላት ሶማሌላንድ ጋር ኢትዮጵያ የአገር እውቅና ሰጥታ በልዋጩ የባህር በር ለማግኘት የሚያስችል የመግባቢያ ስምምነት በመፈራረሙ የተነሳም የዲፕሎማሲ ግንኙነትን እስከ ማቋረጥ የደረሰ እርምጃ መውሰዱ ይታወሳል አሁን ደግሞ በሶማሊያ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል አገሪቱን ለቆ እንዲወጣ ከመፈለግ ባለፈ በኢትዮጵያ ታሪካዊ ጠላት በግብጽ ሰላም አስከባሪ ኃይል እንዲተካ ለማድረግ መጠነ ሰፊ እንቅስቃሴ ማድረግ ጀምራለች የኢትዮጵያና የሶማሊያ የዲፕሎማሲ ሽኩቻ እንዲረግብ ለማድረግ ቱርክ ከአንድም ሁለት ጊዜ የማደራደር ጥረት አድርጋለች የመጀመሪያው የአንካራ ድርድር ከተካሄደ ከወር በኋላል በአንካራ ለሁለት ቀናት የተካሄደው ሁለተኛው ዙር ድርድር በእጅጉ ሲጠበቅም ነበር ይሁን እንጂ እንደ መጀመሪያው ሁሉ ሁለተኛው ዙር ድርድር ያለ ውጤት ነበር የከሸፈው የቱርክ የውጭ ጉዳይ ጉዳይ ሚኒስቴር ሃካን ፊዳን የሶማሊያና ኢትዮጵያ ውጭ ጉዳይ ሚኒስቴሮችን ሲያደራድሩ አገራቸው ቀጠናዊ ቀውስ ሊፈጥር ለሚችለው ለዚህ ችግር ሰላማዊ መፍትሄ ለማግኘት ያለሰለሰ ጥረት እንደምታደርግ ነበር የገለጹ ሶማሊያ ኢትዮጵያን ብቻ ሳይሆን ቀጠናውን የሚጠቅም መፍትሄ የአንካራው ድርድር ለማምጣት እንደሚሰራ ቃል ገብተውም ነበር ሁለተኛው ዙር ድርድር ከመጀመሪያው አንጻር ባቀፋቸው የድርድር ነጥቦች ብዛት የተሻለ መሆኑንም ገልጸዋል ድርድሩ ሊያካትታቸው በሚችላቸው ነጥቦች ላይ ብቻ ሳይሆን ድርድሩ በሚመራበት አግባብ ላይም ዝርዝር ነጥቦች ተነስተው ውጤታማ ውይይት መደረጉንም ገልጿል ስምምነትና መግባባት የሚቻልበት እድል እንዳለ የጠቀሱት ፊዳን በመስከረም አጋማሽ ሶስተኛው ድርድር እንደሚካሄድም ቃል ገብተዋል የቱርክ ድርድርን በሚመለከት በዲፕሎማሲ ቃላት የተሽሞኑ መግለጫዎችና ዘገባዎች ናቸው ከአዲስ አበባ ና ከሞቃዲሾ እየተደመጡ የሚገኙት። ቱርክ ለሁለቱ ሀገሮች ካላት ሁለንተና የቀረቤታ አኳያ በሁለቱም አገሮች ላይ በጎ ተጽዕኖ ልታሳድር ትችላለች የሚለውን ብዙዎች ተጋርተውታል ቱርክ በሶማሊያ ሰፊ ወታደራዊ ሰፈ ገነባች የገነባች ጠንካራ የኢኮኖሚና የወታደራዊ ስምምነቶችን የተፈራረመች አገር ስትሆን በሶማሊያ የባህር ክልል የጸጥታ ቁጥጥር ለማድረግና የማዕድን ፍለጋ ለማካሄድም ፈቃድ ያገኘች አገር ናት ቱርክ በዚያው ልክ ደግሞ ከኢትዮጵያ ጋር ጠንካራ ኢኮኖሚያዊና ወታደራዊ ግንኙነት ያላት አገርም ናት ከንግድ አጋርነት ባለፈ ድሮን የመሳሰሉ የወታደራዊ ቁሳቁሶች ግብይት ኢትዮጵያና ቱርክን የበለጠ አስተሳስሯቸዋል ከዚህ በመነሳት ቱርክ ሁለቱን አገሮች ልዩነታቸውን በሰላም እንዲፈቱ ተከታታይ ድርድሮችን የምታስተናግደው ለሁ ለሁለቱ ሀገሮችና ለቀጠናው በማሰብ ብቻ ሳይሆነ አገራቱ በምስራቅ አፍሪካና በቀይ ባህር ቀጠና ካላት የጂኦፖለቲካ ፍላጎት በመነሳት ስለመሆኑ ነው የሚነገረው ቱርክ በዚህ የተነሳ ለሁለቱም ሀገሮች በአለም አዳላት ሚዛናዊ የድርድር ጥረት ለማድረግ የተሻለች ተመራጭ እንደሆነች ነው የሚጠቀሰው